የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮና በስሩ የሚገኙ ተቋማት በህወሓት ወረራ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎችና ኢትዮጵያ የተደቀነባትን የህልውና አደጋ ለመቀልበስ እየተፋለሙ ላሉት የመከላከያ ሰራዊት የ23 ሚሊዮን ብር ግምት ያለው የተለያዩ ቁሳቁሶችን፣ ሰንጋበሬዎችና ደረቅ ምግቦችን ድጋፍ አድርገዋል። የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ቢሮ ድጋፉን አጠናክሮ እንደሚቀጥል ገልጸዋል። እኛ አገራችን እንድትፈርስ አይደለም። እኔ የሚገርማችሁ የትግራይ ተወላጅ ልጅ ነኝ። ነገር ግን ትግራይ ኢትዮጵያም ስትፈጠር አብራ ከፈጠሯት ማህበረሰቦች ጋር አብራ የኖሩ አብራ ማለት ትግራይ አብራ የኖረች ማህበረሰቡም ፈጣሪ ኢትዮጵያን ከፈጠሩ ማህበረሰብ ጋር አብረው የፈጠሩ ማህበረሰብ ነው። ይሄ ቡድን የትግራይን ህዝብ ይወክል አይደለም። ስለዚህ እነሱ አላማቸው ምንድነው? የትግራይ ህዝብንና የአማራን ህዝብ የሌሎችን ህዝቦች በማጋጨት ነገሮችን ቀስቅሰው የራሳቸውን ጥቅምና ስልጣን ለማስጠበቅ ነው አላማቸው። ስለዚህ የአማራ ወንድሞቻችንም ቢሆን ወሎ ያደኩበት ምን ሆነ? ወሎ ምን ያክል የትግራይ ተፈናቃይ ከዚህ ሲመጣ ሽንት ቤቱን ደልድሎ ናግባ ዛሬ ቤቴ ነው ነገ አልፍልሃል ብሎ የሚቀበል የወሎ ደግ ህዝብ ነው። ቤተሰቦቻችንም እዚህ ይኖራሉ። ስለዚህ የትግራይ ህዝብና የወሎ ህዝብ የአማራ ህዝብ ወንድማማች ነው። ኢትዮጵያ እንድትኖርልኝ እንድትለመልም አገር እንዳትፈርስ አብሬ ጠንክሬ እንደናንተ የህይወት መስዋዕት እንኳን ባልከፍል ባለኝ በአቅም ግን ባለኝ ድጋፍ ሁሌም ከእናንተ ጋር እኖራለሁ። ኢትዮጵያ ለዘላለም ትኖር፣ እናሸንፋለን። ለመከላከያ ሰራዊት የተደረገው ድጋፍ የህወሓት የሽብር ቡድንን ለመደምሰስ እየተደረገ ላለው የግዳጅ አፈጻጸም የሞራል ስንቅ እንደሚሆን ከፍተኛ የጦር አመራሮች ገልጸዋል። ለሰራዊቱ ይዛችሁ የቀረባችሁ በግንባር እኛም በጣም ተደስተናል። ሰራዊቱም ይህን ትጥቅና ስንቅን ይዞ የተሰጠን ግዳጅ በብቃት እየፈጸመ ነው የሚገኘው። በቦታ በቀጠና አመራሩም አባላቱም ደከመኝ ሰለቸን እያለ ሳይል ግዳጁን እየፈጸመ ነው የሚገኘው። እናንተ የሰጣችሁንም ተልእኮ ተቀብለን ግዳጃችን በብቃት እንፈጽማለን። ህዝቡ ለመከላከያ ሰራዊት ድጋፍ በማድረግ ደጀንነቱን እያረጋገጠ ይገኛል። ለኢቲቪ ዘገባ ሰለሞን ጸጋዬ ወሎ ግንባር።